ሰላም የእግዚአብሔር ቤተሰቦች እንዴት ናችሁ? ዛሬ እንግዲህ የብልጽግና ወንጌል የሚል ትምህርት እንቀጥላለን። የመጨረሻውን ክፍል ነው የምንማረው፣ ክፍል 6ኛው ክፍል ነው። የቴክስት የምንማረውን ዋና ቴክስቱን እሱን አንብቤ ጸልየን ወደ ትምህርቱ እንገባለን። እንደዚህ ይላል 2 Corinthians chapter 8 verse 9. For you know the grace of our Lord Jesus Christ, that though he was rich, yet for your sake he became poor, so that you through his poverty might become rich. ይሄ ነው የዋና ጥቅስ in this teaching series የተጠቀምነው። እስቲ ጌታን ጸልየን እንዲመራን እንዲያስተምረን ከዛ ትምህርቱን እንጀምራለን። እግዚአብሔር ሆይ እናመሰግንሃለን፣ በጸጋ በምሕረት አንተ ስለያስከን ለአንድ ሳምንት እንደገና እንድንኖር ስለረዳህን፣ ጌታ ሆይ ትንፋሽ ስለሰጠህን፣ ኤቭሪዴይ ስንነሳ ህይወት ስለሰጠን እናመሰግንሃለን። ጌታ ሆይ ይህን ትምህርት ደግሞ የተማርን አይናችን ስለከፈት፣ ጌታ ሆይ የመዳናችን ደስታ እንደገና ስለሞላህን፣ ጌታ ሆይ ወደ መጀመሪያ ፍቅራችን ስለመለስከን እናመሰግንሃለን። ጌታ ሆይ በዚህ መጨረሻ ዘመን ላይ አይናችን ብዙ ነገር ይፈልጋል፣ ጌታ ሆይ ሐሳባችን ልባችን ብዙ ነገር ሊጎትት ይፈልጋል። ግን ጌታ ሆይ ባንተ ብቻ አይናችን እንድናረግ ልባችን ባንተ ብቻ እንዲያዝ ጌታ ሆይ እርዳን። ባንተ እርዳታ ነው መኖር የምንችለው። ጌታ ሆይ መንፈስ ቅዱስ አንተም ስላለ እኛን ለመርዳት ወደ ኋላ ስንሄድ ስለምትደግፈን፣ ሮንግ ዳይሬክሽን ስንሄድ ስለምትመልሰን እናመሰግናለን። ክርስትናም ደግሞ ለመኖር ኃይል ስለምትሰጠን እናመሰግናለን። ዛሬም በምንማረው ነገር በሙሉ መንፈስ ቅዱስ አንተ እንድታስተምረን አይናችን እንድትከፍተው ሐሳባችን በሙሉ ሌላ ነገር እንዳያዝ ባንተ ቃል ግን ትኩረት እንድናረግ እርዳን። ጊዜውን በሙሉ ላንተ አሳልፈን እንሰጣለን በጌታ በኢየሱስ ክርስቶስ ስም አሜን አሜን። በዚህ ትምህርት እንግዲህ እኔ በጣም ደስ ብሎኝ ነው ከእናንተ ጋር ያሳለፍኩኝ። ይሄም ክርስቶስም in 2007 እኔ አይኔን ከፈተው እና ከዛ በኋላ እሱ ነው ዋናው ፍቅሬ። በማረገው ነገር በሙሉ በደስታ ማረገው እሱ ያረገልኝ እየገባኝ ስለመጣ ነው። እና ልክ ጳውሎስ እንዳለ አልያዝኩትም ደርሻለሁ አለልም፣ ግን ኤቭሪ ዴይ ወደ ፊት የሚሄደው እሱን ለማወቅ ነው። እና አይ ቲንክ በዚህ ትምህርት ላይም ወደዚህ አቅጣጫ ጌታ እንዲወስደን እንዲመልሰን ነው ዋና ሐሳቡና ዛሬ ምን ለማድረግ ነው እንግዲህ ያሰብኩት ቶሎ ቶሎ አርጌ የባለፈው 5 ሳምንት የተማርነውን ትምህርቶች ሳመራይዝ እናረግና ከዛ አጠቃላይ የሆነ ሐሳቦችን አቅርቤ እንግዲህ ዛሬ መጨረሻው ፓርት ስለሆነ እንጨርሳለን። እንግዲህ የመጀመሪያው ሳምንት ምንድነው ያረግነው ለማስተዋወስ እናንተን ይሄ ዋና ጥቅሱን የተጠቀምነው ኮንቴክስቱን አየን በደንብ አድርገን። ጳውሎስ የእግዚአብሔርን ጸጋ እነሱ እንደ የሚያውቁ እንደሆነ አድርጎ ነው የተናገረው። ታውቃላችሁ የእግዚአብሔርን ጸጋ ብሎ ነው እና though he was rich እሱ እንዴት ሀብታም መቼ ነበረ ክርስቶስ ሀብታም የነበረው ድሃ ከመሆኑ በፊት ብለን ያንን ሐሳብ አይተናል። እና ሰው ከመሆኑ በፊት እዚህ ምድር ከመምጣቱ በፊት the same honor the same glory that belong to the father የሱም እንደነበረ ፍጥረትም በሙሉ በሱ ስር እንደነበረ ይሄን ሁሉ አይተናል። ግን ለኛ ስል ክርስቶስ ድሃ ሆነ። ይሄንንም በደንብ አድርገን ነው ያየነው። ድሃ የሆነው ክርስቶስ መቼ ነው? እና ስጋ ሲለብስ ነው። ሀምብል አድርጎ ራሱን ድሃ የሆነው ለኛ ሲል ነው። ስለ ዲዘርቭ ስለምናደርግ አይደለም፣ በቃ ሌላ ነገር አይደለም። ለኛ ሲል ግን የሱን የሚያሳየው እንዴት ያህል እንደወደደን ምን ያህል እንደወደደን ኢኒሺየት ያደረገው እሱ እንደሆነ ያንን አይተናል። ይሄን ሁሉ ግን ያደረገው ክርስቶስ ለምንድን ነው ብለን ስናይ ጳውሎስ እዚህ እንደተናገረው በሱ ድሃ በመሆኑ ሰው በመሆኑ እኛ ደግሞ ሀብታም እንድንሆን እና ይሄንን ሀብታም ማለት
የምድራዊ እንዳልሆነ አይተናል ይሄንን። ከዛ የሁለተኛው ሳምንት ሀብት እና ድህነት በእግዚአብሔር ትርጉምና በዓለም ትርጉም ልዩነቱ ምንድን ነው ብለን አይተናል። የምድር ትርጉሙ ምንድን ነው? ከምድራዊ ነገር ጋር ብቻ እንደሆነ ብዙ ብዙ ፖዚሽን ያለው ብዙ ንብረት ያለው ሰው ዓለም ሀብታም ነው ባለጠጋ ነው ያ ሰው ብለው ዴፊኒሹ ያ ነው። በእግዚአብሔር ዘንድ ግን ያ ኔሴሰሪሊ ሀብታም ነው ማለት አይደለም። በእግዚአብሔር ዘንድ በእግዚአብሔር ትርጉም ሀብታም ምንድን ነው ብለን ስናይ ሀብታም ሰው የሆነው ክርስቶስን ፖዘስ ያደረገው ሰው ነው። ክርስቶስን የሚያውቅ ሰው ነው። ጆን ቻፕተር 17 ቨርስ 3 ላይ ብታስታውሱ ክርስቶስ ምን አለ? የዘላለም ህይወት ምንድን ነው? እግዚአብሔርን እና ልጁን ማወቅ። ያ ነው ዘላለማዊ ህይወት። ሀብታም የሆነ ሰው ክርስቶስን ያወቀ፣ ክርስቶስ ጋር ግንኙነት ያለ እና የላዎዲሲያ ቢግ ኤግዛምፕል ያ ነው። ላዎዲሲያ የነበሩ ክርስቲያኖች እኛ ምንም አያስፈልገንም ብለው እንደዛ ነበር ራሳቸውን የሚያስቡት። ለምን? በምድራዊ ነገር ሀብታም ስለነበሩ። ክርስቶስ ግን እነሱን የእውነት ኮንዲሽናቸውን ሲያይ ድሃ እንደነበሩ፣ ባዶ እግዚአብሔር ፊት ባዶ እንደነበሩ ይናገራል እዛ ላይ። እና እዛ ላይም ሌላ ምንድነው አንድ ነገር ያየ ነው፣ የተባረከ ሰው የድህነቱን ኮንዲሽን አይኑ ተበርቶ ያወቀ ሰው እንጂ ምንም አያስፈልገኝም የሚል ሰው ያ የተባረከ ሰው አይደለም። ግን ያለ እግዚአብሔር ድሃ መሆኑን ያወቀ ሰው ያ የተባረከ ሰው እንደሆነ ያንን አይተናል። ሶስተኛው ሳምንት ያየነው ምንድን ነው? የመዳናችን ሀብት the wealth of salvation። እንግዲህ በክርስቶስ በኩል ሁሉ የሚመጣው ሀብታችን ነው ለማየት ሞክር ነው። ትንሽ ነው ነካ ያደረግ ነው። ይሄ ትምህርት እንዳልኳችሁ ለብዙ ዓመት መቀጠል የሚችል ትምህርት ነው። ለምን? በክርስቶስ ውስጥ ኢን ክራይስት ብዙ ሀብት ስላለን። እኛ የተደረገልን ህዝብ ነን። እግዚአብሔር ለእኛ ያደረገልን ብዙ ነው። ምንም ኮምፕሌን ማድረግ አንችልም። ያለንን ሀብት በሱ የእሱ ልጆች መሆን ሌላ አንዱ ሀብት እሱ ነው። ብዙ ሀብት ነው ያለን በክርስቶስ በኩል። እና የዛ ሳምንት ሶስተኛው ሳምንት ምንድን ነው ያየ ነው? ይሄ ሳልቬሽን የኦልድ ቴስተመንት የነበሩት ነቢያቶች፣ ፕሮፌቶች፣ ሁሉም እነ ሙሴ የእግዚአብሔር ሰዎች በሙሉ በቃል they're looking forward to that time. ይሄ የሰው መዳን ከኃጢአቱ መዳኑን መቼ ነው የሚሆነው ብለው በጣም የሚፈትሹት ጊዜ ነበረ። እና በክርስቶስ ግን ክርስቶስ እዚህ ሀገር እዚህ ምድር ላይ ሲመጣ እንዴት እንዳዳነን አዳኝ እንደሆነ ኢቨን ስሙም አዳኝ ነው። ክርስቶስ ሊያድነን ነው የመጣው። እና ምን አይነት ሰው እንደነበርን አይተን ነበረ። እንደ ሙታን በኃጢአታችን ሙታን እንደነበርን፣ የኃጢአት ባሪያ እንደነበርን፣ የእግዚአብሔር ቁጣ እኛ ላይ እንደነበረ፣ የእግዚአብሔር ጠላቶች እንደነበርን፣ ከክርስቶስ ተለያይተን ነበርን፣ ያለ ተስፋ በእስራት ውስጥ ነበርን፣ እውር ነበርን እና የእግዚአብሔር ካቨነንቱ እኛ ጋር ኤክስክሉድድ እንደነበርን ይህን ሁሉ አይተናል። ክርስቶስ ግን ዲዘርቭ ስናደርግ ሳይሆን ግን because of his love ብለን አይተናል። በፍቅሩ ምክንያት፣ በጸጋው ምክንያት እና በምሕረቱ ምክንያት እኛን አዳነን። ታስታውሳላችሁ የእግዚአብሔር ታቦት በውስጡ ያለው የእስራኤል ፌል ያደረጉበት ነገር ነበር የጃጅመንቱ። ከላዩ ግን the mercy seat ነበረ the atonement ደም እዛ ላይ ነበረ ካህኑ ሂዶ ስፕሪንክል የሚያደርገው። ምንድነው የሚያሳየን? የአኒማል በግ ያ ነው ክፍያውን ስፕሪንክል ሲደረግ የሰውን ኃጢአት ምሕረት ያደርግ ነበር እግዚአብሔር። ክርስቶስ ደግሞ እሱ ነው የታረደው በግ እና እሱ ስለሞተልን እሱ ከኃጢአት አዳንን። እሱ ብቁ የሆነ ሳክሪፋይስ ስለሆነ እና ከሁሉም ሚራክል ከሁሉም ታምራት ሰው መዳኑ ታምራት ያ ነው። ኢየሱስ በዚህ ደስ ይበላችሁ ያላቸው እነሱ አጋንንት ሲወጣ በጣም ተገርመው ደስ ብሏቸው ለክርስቶስ መጥተው ተናገሩ። ክርስቶስ ግን ይሄ ያስገርማችሁ፣ ስማችሁ ግን በሰማይ ስለተጻፈ በዚህ ጆይፉል እንድትሆኑ ብሎ ተናገረ። እና እኔ እንግዲህ እናንተን አላቅም። እኔ
እንደኔ አይነት ሰው ጌታ ማዳን ስላዳነ በጣም ነው የሚገርመኝ። የነበርኩትን ሰው አውቃለሁ ግን በምህረቱ ስላዳነ እና አይ ቲንክ ያ ራሱ እኛ ብዙ ምስጋና የሚያስቀርብ ነገር ነው። የመዳናችን ስናስብ የነበርነውን ሰው አትርሱ። የእግዚአብሔር ቤተሰቦች ይህን ነው የምለምናችሁ፣ ከምን ጌታ እንዳዳናችሁ፣ ምን አይነት ሰው እንደነበራችሁ፣ ምን እንዴት ተስፋ እንዳለ በጨለማ ውስጥ እንደነበራችሁ። ኤምቲ በቃ ኤምቲ ነበራችሁ፣ ምንም አያረካችሁም ነበር። ለምን ሳቲስፋክሽን የሚያመጣው በህይወታችን ወደ ፈጣሪያችን ስንታረቅ ነው። ከእግዚአብሔር ጋር ግን ሴፕሬት ስንሆን ያ ሰላም ያ ሳቲስፋክሽን Do you remember in John chapter 4 the woman, the Samaritan woman? አምስት ጊዜ አግብታ ነበር እና የምትኖረው ወንድ ባሏ እንዳልሆነ ክርስቶስ ይህንን አየ። ግን እኔን ብታቂ አላት አይደለ? የእግዚአብሔር ስጦታ ምን እንደሆነ ብታቂ፣ ማን እንደሚያናገርሽ ብታቂ፣ እኔ የምሰጥሽ ውሃ ከዚህ በኋላ ጥማት የማያመጣ ነው በአማርኛም እንደሆነ ግን you'll never thirst again. The water that I give will make you never thirst again. ብሎ ክርስቶስ ነገራት ያንን። እሷ የመሰላት ከውሃው ጋር ነው ያገናኘችው። ኢየሱስ ክርስቶስ ግን ውስጧ ያለ ዲዛይሯን አይቶ ያንን ነው የሰጣት። እና ስለ መዳናችን አይተናል። እሺ፣ አራተኛው ሳምንት ምንድን ነው ያየነው? The wealth of righteousness, ጽድቅ። የእግዚአብሔር ጽድቅ፣ የክርስቶስ ጽድቅ ለእኛ ስለተቆጠረልን በሱ ባረገው ስራ የእኛ ጻድቅ ሰው እንደሆንን እና ያ በክርስቶስ የሚገኝ ብቻ ስጦታ እንደሆነ you remember the courtroom setting ያንን ፒክቸር አይተን ነበረ። እና ክርስቶስ ነው መጥቶ እኛን የእኛን ዋጋ የከፈለው። እኛ ባረግነው ወንጀል፣ እኛ ባረግነው ኃጢአት፣ እኛ ዲዘርቭ በምናደርገው ፓኒሽመንት እሱ willingly ማንም ላይፍ የእሱን ላይፍ አልወሰደበትም። እሱ ግን willingly የራሱን ላይፍ ሰጠ ለእኔና ለእናንተ። እና ይሄ በጣም የሚገርም ነገር ነው። ላስት ዊክ ደግሞ መጨረሻው ያየነው ምንድን ነው? የመንፈስ ቅዱስ የእግዚአብሔር ስጦታ እንደነበረ እና ያ ዘመን የሁሉም ሰው ላይ መንፈስ ቅዱስ ወርዶ መቼ ይሆናል ብለው ነቢያቶች እንግዲህ የሚጠብቁት ዘመን እንደነበረ እናያለን። እና ክርስቶስ ግን ስራውን ፈጽሞ ከጨረሰ በኋላ መንፈስ ቅዱስ ለሁሉም ሰው ላይ መጥቶ እንደሞላቸው እና መንፈስ ቅዱስ ልክ ክርስቶስ እዚህ ምድር ላይ እንዳለ እሱም አብሮ እኛ ጋር እንዳለ ያስተምረናል፣ ይመራናል፣ ኃይል ይሰጠናል፣ ያስተካክለናል እና እንዳናሳዝነው መንፈስ ቅዱስን ሲያናግረን ሲመራን ስኒፍ አውት ድምፁን እንዳናረግ ይህንን አይተናል በደንብ አድርገን። እና የመንፈስ ቅዱስ ከእኛ ጋር አሁን ምድር ላይ እየሰራ ያለው መንፈስ ቅዱስ ነው። መንፈስ ቅዱስ እንደውም ክርስቶስ ምንድን ነው ያለው? እሱ ዋናው ስራ ምንድን ነው? ክርስቶስን ለመግለጥ ነው፣ ክርስቶስን ለማሳይ ነው። እና ይሄ በጣም ፕሪቪሌጅ ነው። ይሄ በክርስቶስ የሚገኝ ሀብት ብቻ ነው። Do you remember in Acts chapter 8 Simon ሲያይ እጅ ሲጫን መንፈስ ቅዱስ ይወርድባቸው ሳይ እንደዛ ማድረግ ፈልጎ ገንዘብ ኦፈር አደረገ። የእግዚአብሔር ስጦታ በገንዘብ አይገዛም። መንፈስ ቅዱስም እኛ ላይፍ ውስጥ የሚሰራው በእኛ ኤፈርት በምናደርገው ነገር አይደለም። ስላመንን እሱ በእኛ ህይወት ውስጥ ይሰራል። እና ይህንን አየን። እና እንግዲህ ዛሬ ምን ማድረግ ነው የምፈልገው? እንዳልኳችሁ የመጨረሻ ሳምንት ስለሆነ አንድ ላይ የምናሳልፍ ወይንን አንዳንድ ሀሳቦች ተናግሬ በዚህ ላይ እንጨርሳለን። እና ስለታገሳችሁን በአማርኛ በዛ ሁሉ ነገር አመሰግናችኋለሁ። እሺ፣ በዚህ ቴክስት ላይ እንጀምር። ሉክ ቻፕተር 11 ሉቃስ 11 ምዕራፍ 11 27 እና 28 ቶሎ አንብቤ በዚህ ሀሳብ ላይ ልጀምር። As Jesus was saying these things, a woman in the crowd called out, "Blessed is the mother who gave birth and nursed you." He replied, "Blessed rather are those who hear the word of God and obey it." በጣም እኔ መጀመሪያ ጊዜ እነን ክፍል ሳነበው በጣም ነው የሳቅሁት። እቺ ሴትዮ ሀበሻ ትመስለኛለች፣ ኢትዮጵያዊት ትመስለኛለች። ለምን? በቃ ሰማችና ክርስቶስ ትምርቱን ስትሰማ
ያየች ነበር አጋንንት ሲያወጣ በቃ በጣም በደስታ ተሞላችና ኤክስፕረስ ለማድረግ ያንን አንተን በቃ የወለደች እናት የተባረከች እናት አንተን ጡት ያጠባች እናት ውህ ተባርካል ብላ በቃ ለመግለጽ ደስታዋን እንደዛ አለችው። ለክርስቶስ እንደዛ ስትለው እሱ የመለሰላት ሀሳብ በጣም ኢምፖርታንት ነው። ምን አለ? ኖ የተባረከው ሰው ብሩክ የሆነ ሰው ምን አይነት ሰው ነው? የእግዚአብሔርን ቃል ሰምቶ ኦቤይ የሚያደርግ ሰው That's the blessed man. የተባረከው ሰው ቃሉን አሁን ትምርቱን ሰምታለች እሷ. That's the blessed people. The blessed people are those who hear the word of God and obey it. በዚህ ሐሳብ ለመጀመር ይፈልኩት የመጨረሻውን ሳምንት ላይ ለምን ነው ብትሉን ብዙ ትምርት ተምረናል አሁን. እንደውም ያለንበት ዘመን ብዙ amazing የሆነ ትምርቶች ያለበት ዘመን ነው. እንደዚህ ዘመን የእግዚአብሔር ቃል አክሰስ ያለን ዘመን ከዚህ በፊት የለም። በፈለጋችሁት ቋንቋ የእግዚአብሔር ቃል አለ። ማንበብ ከከበዳችሁ በፊልም አለ። ማየት ካልቻላችሁ በድምጽ አለ። የእግዚአብሔር ቃል አቬለብል ነው በሁሉም አቅጣጫ። አስተማሪዎች ደግሞ ከፈለጋችሁ የሚገርም ስጦታ እግዚአብሔር ለቸርች ሰጥቷል። የፈለገ ስታይል የሚያስተምሩ ሰዎች እግዚአብሔር በዚህ ዘመን ላይ ስጦታዎች የእግዚአብሔር ቤተሰብ ውስጥ አሉ። ማአት የዛ እጥረት የለም። ስለዚህ ቃሉን የሚያስተምሩ መጽሐፍ ቅዱስ ለመረዳት ቱልስ ማአት አለ። ኮንኮረንስ ብትሉ ኮሜንትሪ ብትሉ መጽሐፍ ቅዱስን አጥንታችሁ በደንብ ለማወቅ ብዙ ቱልስ በዚህ ዘመን ላይ አለን። ግን የእግዚአብሔርን ቃል ማወቅ ብቻ የትም አይደርስን። እንደውም ሰይጣንም የእግዚአብሔርን ቃል በደንብ ያውቃል። እንደውም ከኛ በላይ ያውቃል የእግዚአብሔርን ቃል። ኢየሱስ ክርስቶስንም የፈተነው በእግዚአብሔር ቃል ተጠቅሞ ነው። የተጻፈውን እሱም ኮት አርጎ ነው ትዊስት አርጎት ነው እንጂ በእግዚአብሔር ቃል መሰረት ነው መቶ ቻሌንጅ ያደረገው። ዲሞኖች ደግሞ መጽሐፍ ቅዱስ እንደሚናገር እግዚአብሔር እንዳለ ያምናሉ። ይሄን ያውቃሉ። the difference ምንድን ነው? በእግዚአብሔር ቃል እነሱ አይገዙም። ኦቢዲየንስም የላቸውም። ኦቢዲየንስ በኦቢዲየንስ ዎክ አያረጉም። ኢየሱስ ክርስቶስ በዚህ ምድር ላይ ያለ በጣም የተዋጋቸው the Pharisees ነበሩ። እነሱ እንደነሱ ቃል የሚያቀ ሰዎች አልነበሩም። እንደውም በዛ ላይ በጣም ይኮሩ ነበር የእግዚአብሔርን ቃል በቃ በደንብ ስለሚያውቁ። ያ የውቀት የእግዚአብሔር ቃል የፊደሉ ቃል ውቀት ያ እጥረት አልነበራቸው። ኢየሱስ ክርስቶስ ምን አለ? የሚሏችሁን አርጉ ግን የሚያረጉትን አታርጉ። ለምን? የሚናገሩትንና የሚያረጉትን አንድ ላይ ስለማያይድ። እና ዛሬ ምን ልለምናችሁ ነው? በተማርነው ትምህርት አሁን ምንድነው የምታረጉት? ቃል መስማት ብቻ እንዳይሆንላችሁ አሜን በሚገርም ቃል ነው በዛ ላይ ብቻ እንዳይቆይ ግን በሰማነው ነገር ምንድነው የምናረገው? ኢየሱስ ክርስቶስ ለዚህ ሰትዩ እንዳለ የተባረከ ሰው የእግዚአብሔርን ቃል ሰምቶ ኦቤይ የሚያረገው ሰው ነው። James chapter 1 verse 22 similar hasab zalenale James chapter 1 verse 22 Do not merely listen to the word and so deceive yourselves but do what it says. Do you know የእግዚአብሔርን ቃል የምንሰማ ሰው ብቻ ከሆነ የምንታለለው ራሳችን ነው። ማንንም ያታለልን አይደለም እግዚአብሔርን አናታለልም። ብዙ ጊዜ ያ ነው የሚመስለን እግዚአብሔር በቃኛ የምናረገውን የምናስበውን እንደማይል አርገን ነው እኛ የምናስበው። ማንንም የምንታለለው ራሳችን ነው። ስለዚህ የምንሰማ ህዝብ ብቻ እንዳንሆን የእግዚአብሔር ቤተሰቦች ግን በሰማነው ነገር ጸልየን ጌታ ሆይ መንፈስ ቅዱስ እርዳኝ በሰማሁት ነገር እንድራመድ። I'll never forget አንድ ቀን በዲቮሽን ላይ ያስተማርኩኝ ነበር ስለ forgiveness እና ካስተማርኩኝ በኋላ the next day አንድ young adult message አረገችልኝ። በጣም ልቤን ነው የነካኝ። ምን አለችኝ መሰላችሁ? ያንተን ትምህርት አዲስ ናት በጌታ ከመጣች ብዙ አይደለም እና ትምህርቱን ከሰማው በኋላ ለብዙ አመት ያላወራዋትን ሴት በቃ አንተ ጣልተን ነበር በሆነ ነገር
ግን ይቅርታ ምን እንደሆነ ሲገባኝ ደውዬ the next day ትምርቱን ከሰማች the next day ደውላ አግንታት በቃ ይቅርታ በላት ራሷ በደንብ አርገው reconcile አረጉ እና እኔ በጣም የገረመኝ ምንድነው ሰምታ ያንን ቃል ወደ action the next day ነው እቺ ልጅ ያደረገችው እና ስናረገው ደግሞ በረከቱን እዛ ላይ ነው የምናየው የእግዚአብሔር ቃል ኃይሉን የምናየው action ላይ በመስማትም ሰምተን ብቻ ሳይሆን የሰማነውን ግን apply ስናረግ የቃሉ ፍሩቱ እዛ ላይ ነው እድገት የሚመጣው እዛ ላይ ነው ስለዚህ ምለምናችሁ የእግዚአብሔር ቤተሰቦች በሰማነው ቃል በምንማረው ቃል every week I know እግዚአብሔር ብዙ ነገር ነው የሚያስተምረን ግን ያንን ትምህርት ምን ያረጋችሁት ነው በህይወታችሁ የምታቆት word በላይፋችሁ ምን አይነት ለውጥ ያመጣ ነው ያ ነው ዋናው ነገር እና የምንሰማ ህዝብ ብቻ እንዳንሆን ብዬ ነው እንግዲህ በዛ ልጀምር ይፈልኩት እሺ 2 Timothy chapter 4 verse 2 to 5 2 Timothy chapter 4 verse 2 to 5 Preach the word. Be prepared in season and out of season. Correct, rebuke, and encourage with great patience and careful instruction. For the time will come when people will not put up with sound doctrine. Instead, to suit their own desires, they will gather around them a great number of teachers to say what their itching ears want to hear. They will turn their ears away from the truth and turn aside to myth. But you keep your head in all situations. Endure hardship. Do the work of an evangelist. Discharge all the duties of your ministry. Paulus Timothy ይሄን ብሎ ነው የጻፈለት. አንተ ግን ቃሉን ስበክ. እኔ በጣም ደስ የሚለኝ Paulus በቃ የሚያስበው እሱ የkingdom minded ሰው ነው. የሚያስበው the next generation በቃ ያሰበ ነው አንተ ግን ብሎ ይሄንን ልጅ ይዞ በቃ ቅርብ አርጎ ላይፉን ገልጦ ያሳየው በሚያስተምረው ነገር ብቻ ሳይሆን በላይፉ በህይወቱ ኤግዛምፕል ያሳየው ቲሞቲ ለ next generation ያዘጋጀው ነበር እና ምን አለው አንተ ግን ቃሉን ስበክ ቃሉም ደሞ ጥቅመት ምን አይነት ጥቅም ቃሉ እንዳለ ይናገራል ለኢንካሬጅመንት ብቻ አይደለም ቃሉ ለብዙ ነገር ጥቅም አለው ለcorrection አለ ለrebuke ለማድረግ አለ እኔ አንድ ነገር ጉድለት ያየሁት በእግዚአብሔር ቤተሰብ ላይ ባላንስ ያስፈልገናል ዶክተር ማሙሻም ስለዚህ ሁሉ ጊዜ ይናገራል ችግር የሚመጣ ሁሉ ጊዜ በአንድ ሳይድ ጥግ ስንይዝ ነው ግን የእግዚአብሔር ቃል ባላንስ ያስፈልጋል አሁን ሐሰተኛ አስተማሪዎች አንዳቸው አንዱ ነገር ምንድነው ብትሉኝ የሚያረጉት አንድ ጥቅም ብቻ ነው ቃሉን የሚያርጉት በቃ ለሞቲቬሽን ብቻ ያርጉታል እንጂ ቃሉ ስለ ኃጢያት በሚናገረው ነገር ላይ ስለ እግዚአብሔር መንግስት ያንን ይተውና በአንድ ነገር ላይ ብቻ ፎከስ ያደርጋሉ እዚህ ላይ ግን ምንድነው እና የእግዚአብሔር ቃል ብዙ ጥቅም እንዳለው ያንን ካለ በኋላ ቃሉን አስተማር ካለው በኋላ የቃሉን ጥቅም ከነገረው በኋላ ምን አለ ግዘው ይመጣል አለ so የሳውንድ የሆነ ቲቺንግ የማይፈልጉበት ጊዜ ይመጣል አይ ቲንክ የዛሬም ያለንበት ዘመን ይሄ ነው ብዬ አስባለሁ ሰው እንደዚህ አይነት ትምህርት አይፈልግም አሁን ብታዩ ጥቅጥቅ ብሎ ስንት ሺህ ህዝብ ሂዶ የሚሰማው ትምህርት ምንድነው ሚሊዮን ዶላር ታገኛለ ምናምን የሚሉ ይሄ በቃ በፎልስ ሆፕ የተሞላ ትምህርት ነው ሰው የሚፈልገው ክርስቶስ የሚማት የክርስቶስ ወንጌል የሚሰበክበት ትምህርት አሁን ሰው ብዙ ያንን አይፈልግም ሞቲቬሽን ነው ሰው የሚፈልገው እኛ ግን ምንድነው አሁን መመለስ ያለብን ወደ እነቱ መመለስ አለብን ወደ ሌላ ሚስ አሁን እንደዚህ ሆነ ያለው there will be a time coming when people will not put up with sound teaching ስለዚህ ምንድነው የሚፈልጉት ጆራቸው መስማት የሚፈልገውን ትምህርት አስተማሪዎች እንደዛ አይነትን ሰብስበው እንደዛ የሚያረጉበት ጊዜ ይመጣል ብሎ ይናገር ነበር በዚህ ጋር የተገናኘ አንድ ነገር ላሳያችሁ የምፈልገው ኦኬ ኤርሚያስ ልበለው ከሞከር ኤርሚያስ ጀርማያ the prophet jeremiah
ጀረማያ 23 ላይ እንደዚህ ብሎ ያንን ክፍል ፕሊዝ አንብቡት። ጀረማያ ቻፕተር 23 ምዕራፍ 23 የኤርሚያስ ዘ ፕሮፌት ኤርሚያስ ምዕራፍ 23ን በደንብ አርጋችሁ ከመጀመሪያ እስከ መጨረሻ ያንን አንብቡት። እኔ ላስት ይር አንድ ለሊት ተነሳውና የጸለይኩን ነበርና በቃ መንፈስ ቅዱስ የመራኝ ነበር ጸሎቱንና በልሳን የጸለይኩን ጅስ እንደ ጻል ልጅኛ መንፈስ ቅዱስ በመድር ላይ ምን ያረክ ነው ብዬ ጠየቁ ጥያቄ። እና ልክ እንደ ድምጽ ነው ጀረማያ 23:9 የሚል እኔ ምን እንደሚል ያ ክፍል አላቀም። ጀረማያ 23:9 ብሎ የሆነ ድምጽ ሰማውና ኦፕን አርጌ ባይብሉን ሳነብ በጣም ነው የገረመኝ። እና ስለ ነቢያቶች እንዴት መንፈስ ቅዱስ ያዘነ እንደሆነ አሁን እና ያንን ክፍል እንግዲህ ትንሽ አርጌ ቶሎ ቶሎ እናያለን። ያንን ስለ ነቢያቶች ልቤ ተሰብሯል ብሎ ኤርሚያስ ይናገር ነበር። እንግዲህ እግዚአብሔር የመራው ነው በሚናገረው ነገር። ምድርቱ በአመንዝራ ተሞልታለች፣ ነቢያቶች የቀማማ መንገድ ተከትለዋል። ስታነቡት አልፎ አልፎ ነው እንግዲህ እኔ ሃይላይት ማድረገው። ስልጣናቸውን ያለግባብ ይጠቀማሉ፣ ነቢዩም ካህኑም በጽድቅ መንገድ እየሄዱ የማይሄዱ ናቸው፣ መንገዳቸውን አይቻለው ብሎ እግዚአብሔር ይናገራል። ያ ነው እኮ እኛ የምንረሳው። የሚያይ እግዚአብሔር እንዳለ ይህንን እንረሳለን። እኔ ገና ወደ ጌታ ስመጣ ነፃ ያደረገኝ ሀሳብ ምንድነው? እግዚአብሔር ያስተማረኝ ልጄ ሆይ እኔ ሁሉን ነገር አያለው፣ የምታደርገውን ብቻ ሳይሆን የምታስበውን። ሀሳብህን የምፈትሽ አምላክ ነኝ፣ ምንም ከኔ ፊት ምንም የምትደብቀው ነገር የለም። ያንን እኔ ጌታ አይኔን ከፍቶ ሲያስረዳኝ ራቁቴን ሁኜ ጌታ ፊት መኖር ጀመርኩ። ልክ አዳምና ሔዋን ኃጢአት ከመግባት በፊት ራቁታቸውንም ነፃነት ነበራቸው። እኔም ጌታ በቃ ሁሉን ነገር እንደሚያውቅ ስረዳ የማስበውን ሀሳብ ሞቲቬንም ጌታ ያውቃል፣ ወይ ያደርጋል። The Lord weighs the motives of the heart ይላል። ኢቨን ስጦታ ለሰው ስሰጥ አሁን ሰው የሚያየው ያንን ጌታ ይባርክ ምናምን ብሎ ስጦታውን ነው የሚያየው። እግዚአብሔር ያንን አለ የሚያየው። ከዛ አልፎ ሞቲቭ ለምንድን ነው የሰጠው ብሎ እግዚአብሔር ያንን ሞቲቬን ያውቃል። ቢኮዝ አንዳንድ ሰው በስጦታ ሰውን ማኒፕሌት ለማድረግ የሚያደርጉ ሰዎች አሉ። ለራሳቸው ጥቅም ስጦታ የሚሰጡ ሰዎች አሉ። ይህንን አሁን ማወቅ አይቻልም። እግዚአብሔር ግን የሚያውቅ እግዚአብሔር አለ። እዚህ ላይ ምንድን ነው እዚህ ክፍል ላይ ምል አይቻለሁ፣ እነዚህ ነቢያቶች የሚያደርጉትን ነገር ካህኑም የሚያደርጉትን ነገር አይቻለሁ። በጎቼን እንዴት እንደ በተኑ አይቻለሁ ብሎ እግዚአብሔር በጣም የሚያስፈራ ክፍል ነው እዚህ ላይ ይናገራል። የክፎችን እጅ ያበረታሉ። እነዚህ ነቢያት የሚተነቡን አትስሙ፣ በባዶ ተስፋ ይሞላቸዋል። ከኔ ሳይሆን ከገዛ ልባቸው ይናገራሉ። እኔን ለሚናቁስ ሰላም ይሆንላቸዋል ብለው ይላሉ ብሎ ይናገራል እግዚአብሔር። የልባቸውን እልህነት ለሚከተሉ ክፉ ነገር አይነካችሁም ይላሉ። የልባቸውን እልህነት ለሚከተሉ ሰዎች እኮ እንደዚህ የሚሉት ክፉ ነገር አይነካህም። ለምን? ዲዛ ሐሰተኛ ነቢያቶች ናቸው እንደዚህ የሚያደርጉት። They don't care about the people። ለራሳቸው ጥቅም ነው ይህን ሁሉ የሚያደርጉት። ቨርስ 20 በጣም የሚገርም ነገር እግዚአብሔር እዛ ላይ ይናገራል። በኋለኛው ዘመን ይህንን በግልጽ ትረዳላችሁ። In the latter days, you will understand these clearly ብሎ እግዚአብሔር ይናገራል። I think this is the days that we're living in. ያንን ጀረማያ 23 ስናነበው በግልጽ ስለአሁን በምድር ላይ especially በነቢያት የተነሱ ሰዎች የሚያደርጉትን ነገር በሙሉ በግልጽ ጀረማያ 23 ላይ ይናገራል። እኔ እነዚህን ነቢያቶች አላኳቸውም፣ እነሱ ግን ለራሳቸው መልእክት ይዘው ይሮጣሉ።
ሳልናገራቸው ሄደው ይናገራሉ። ከራሳቸው ህልም ከራሳቸው ነገር ቃሌን ግን ቢሰሙ ብሎ እግዚአብሔር ይናገር ነበር። ቃሌን ቢናገሩ እነሱ ግን በኃጢአተኛ ለሚሄድ ሰው ምንም አትሆንም ሰላም ይሆንልሃል ምናምን ይላሉ ብሎ ይናገር ነበር። Lemon, these false prophets, they don't care about the lives of people. They only care about their selfish gain. This is what they were doing then. አሁንም በመድር ላይ የምናየው ነገር ይሄ ነው። ለዛ ነው ያለው ትምህርት በቃ ምድራዊ ነገር ላይ ፎከስ የሚያደርግ ኃጢአትን ኮንፍሮንት የሚያደርግ ነገር የለም። አንድ ሰው የሆነ ነገር በኃጢአት በሚያደርገው ላይፍ ቻሌንጅ ሲደረግ ኦፌንድድ የሆነ ተነስቶ ሌላ ቦታ ይሄዳል። This has become the modern day church. But I'm believing that the Lord in these latter days is calling us back to the gospel of the Lord Jesus Christ. እስቲ ጳውሎስ ግን እንዴት አድርጎ ህይወቱን እንደኖረ ለምን በአገልግሎት ለምን ያንን ምን ለምን እንዳገለገለ እስቲ አንድ በተናገረው ነገር እናይ። እኔ ተሰሎንቄ አንደኛ ተሰሎንቄ 1 Thessalonians chapter 2 ምዕራፍ 2 5 እስከ 8 ቶሎን እኔ ለምን እናነጻጽራለን አሁን እነዚህ ነቢያቶች እነዚህ ሰውን ኬር ማድረግ እግዚአብሔርን የማይፈሩ ግን በአገልግሎት ነብይ ነኝ ብለው የሚያርጉት ነገር በጣም ያሳዝን ነበር። እንደውም ያለው ነቢያቶችም ካህኑም ነው እንደዚህ የሚያርጉት ብሎ ነበር እዛ የተናገረው። ጳውሎስ ግን ለምንድን ነው በቃ በጣም ፋይት ያርብ ያስተማረው ለምንድን ነው እንደዚህ ብሎ ይናገራል። You know that we never used flattery, nor did we put on a mask to cover up greed. God is our witness. We were not looking for praises from people, not from you or anyone else, even though as apostles of Christ, we could have asserted our authority. Instead, we were like young children among you. Just as a nursing mother cares for her children, so we cared for you. Because we loved you so much, we were delighted to share with you not only the gospel of God, but our lives as well. አስመሳይ ነገር አላረግንም እናንተ ፊት ለፊት ብሎ ለተሰሎንቄ የሆኑ አማኞች ይናገራል ጳውሎስ። በስስት ተሞልተን ቃሉን ትዊስት ያረግን እናንተን ኢምፕረስ ለማድረግ ይሄን ሁሉ ታክቲክ እነዚህ አስተኛውን ሰዎች የሚጠቀሙትን አላረግንም። ከሰው ደሞ የሚገኝ ክብር እኛ አልፈለግንም። ግን ጳውሎስ እዚህ ላይ ልክ የሚናገረው ነገር ልክ በጣም ኢንቲሜት ነው። እናት ልጇን እንደምትከባከብ እኛ እናንተን ተከባከብን ብሎ ይነግራቸዋል። እንግዲህ ኢሚጅሪ ፔንት የሚያደርገውን እናያለን። ጳውሎስ እሱ በሚኒስትሪ የተጋው ለሱ ጥቅም ብሎ አይደለም፣ የእግዚአብሔርን ሕዝብ ስለሚወድ የተዋጋው ምንድነው ወንጌል እንዲገባቸው ክርስቶስን እንዲያዩ እሱን እንዲታይ አይደለም ጳውሎስ የሚተጋው በህይወቱ። He fought to show them the gospel, to teach them the gospel. ጳውሎስም ደግሞ በማስተማር ብቻ ሳይሆን በህይወቱ ራሱ አሳያቸው። ልክ ለቲሞቲ እንዳለ እንደዚህ አርጉ ብቻ ሳይሆን ያለው ጳውሎስ በራሱ ህይወት እያሳያቸው ነበር። ጳውሎስ እነት የሆነ የእግዚአብሔር ሰው ምንድነው የሚያደርገው ለመንጋው ብሎ ይተጋል። ክርስቶስ እንዲታይ ይተጋል፣ ፋይት ያደርጋል። አሁን እኮ ያለንበት ዘመን በጣም ያስፈራል። የእግዚአብሔር ሰው ነኝ ብሎ ማይክ ይዞ የሚቆም ሰው ከኋላው ፎቶ አድርጎ ነው የሚሰብከው። የሚናገረውም እንዴት ህልም እንዳየ እንዴት እሱ ጋር ሲመጣ የሰው ችግር በሙሉ እንደሚፈታ ዋና አርጎ የሚቆጥረው ራሱን። እኔ ችግር እንዳለ እኔ እንደሆነ እንደምፈታ ብሎ ነው ራሱን አርጎ ራሱን የሰው ሰው ነው የሚሸተው። እኛም ደግሞ ይሄን ነገር ነው ሮጠን ቲቪያችን ከፍተን አይምሮአችን የሚሞላው በዚህ ነገር ነው።
ምንም ክርስቶስን በክርስቶስም ኢቨን አናስብም ያንን ስናይ ዋው ያንት ነብይ ብለን እንገረማለን ምን አይነት የእግዚአብሔር ሰው ብለን እንገረማለን ጳውሎስ ግን እሱ እንዲገረሙ እሱን ሲያዩ ለዛ አይደለም ጳውሎስ የተዋጋው ክርስቶስን ሰው እንዲያዩ እኔ በእውነት ነው የምላችሁ this is what እግዚአብሔር የሰጣው ስጦታ the fivefold ministry apostles teachers pastors እኛ እንድንታይ አይደለም እንኳን እኛ መንፈስ ቅዱስ ራሱ ክርስቶስን ነው የሚያሳየው እና ምን ልላችሁ ነው ይሄንን የምናገረው my heart is for you to see Christ not to twist the scriptures not to tell you half truth but to see Christ ክርስቶስ እንድታይ one now ትልቁ በህይወታችሁ ማን እንደው ክርስቶስ እንዲሆን ጳውሎስ እኮ ራሱን እንደ ትልቅ አርጎ እንትን አለ ምን አለ መሰላችሁ ለኮሪንቲያን ክርስቲያን who is apollos አለ who is paul አለ ለምን ዲቫይደድ ሆኖ ነበር አንደኛው ህዝብ ምን ይላል በቆሮንቶስ ያሉት ክርስቲያኖች እኔ የኬፈስ የፒተር ተከታይ ነኝ እኔ የጳውሎስ ነኝ አንደኛው ደግሞ እኔ የአፖሎስ ነው ይላሉ ብለው ዲቫይደድ ሆኖ ነበር Paulos kin manale who is Paul who is Apollos we are servants to whom you came to hear the gospel of Jesus Christ qal inya negernatu inya mannen below no Paulos za le tenagero awun yallo wengel man centered yone wengel huma ኡነት ክርስቶስን የሚያሳዩ አስተማሪዎች ደግሞ ድምጻቸው ታፍኗል ይሄ መንፈሳዊ ውጊያ እንደሆነም አቃለሁ በደንብ አቃለሁ የጀዘበል መንፈስ እንደዚህ ነው የሚሰራው የጀዘበል መንፈስ ምንድነው ያረጋችሁ አይሃብን ካገባችሁ በኋላ አንዱ ነገር መጀመሪያ ያረጋችሁ ኡነት የእግዚአብሔር ፕሮፌት የሆኑትን ገደለቻቸው ከዛ የባዓል የሆኑ ፕሮፌቶችን የንጉሱ ቴብል ላይ ቦታ ሰጠቻቸው ስለዚህ ኡነት ድምጽ ሰምተው የሚናገሩ የእግዚአብሔር አገልጋዮች ግድል አረጋቻቸው ያሰተኛ ነቢያቶች የሆኑት ግን the prophets of Baal ቦታ አግኝተው ኦዲየንስ አገኙ አሁንም ያለው መንፈስ ይሄ መንፈስ ነው ክርስቶስ ግን the church ግን ክርስቶስ አንነገር ብሎ ነበር ስለሚሰራው church by the way church Christos no the head of the church we are the body of Christ And in the nanta human being name. We need to value and honor people, but not glorify people more than Christ. We need to get back to the gospel of the Lord Jesus Christ. የሚያንጸባርቆ ክርስቶስ መሆን አለበት. ለምን እሱ ነው? ፍጥረት ራሱ እኮ በሰማይ ራሱ እኮ Revelation chapter 5 ስናነበው በቃ ያለቀሱ ነበር. ብቁ ሰው የለም. ይሄንን ቡክ ይሄንን ሲል መክፈት የሚችል የለም ማን ነው የሚያረጋው ብሎ ያለቀሱ ክርስቶስ እኮ ነው the lamb of god መጥቷል እሱ ብቻ ነው the seal መክፈት የቻለው በሰማይም ትኩረቱ እሱ ነው በምድር ላይም እሱ ነው አሁንም መመለስ ያለብን ወደ እሱ ነው ለዚህ ነው የብልጽግና ወንጌል ያልኩት በክርስቶስ በኩል ብዙ ነገር አለ በሰው በኩል ሳይሆን በክርስቶስ በኩል የኔ ስራ እንደ አስተማሪ እንደ ፓስተር ምንድነው ሰውን ኑ ተከተሉኝ እኔን ስትከተሉ ይሄን ታገኛላችሁ ያ አይደለም የኔ ስራ ምንድነው ክርስቶስን እዩ እሱን እዩት ጆን ዘ ባፕቲስት መንገዱን ያዘጋጀው ክርስቶስን ዲታይ ነው ክርስቶስን ዲቨልጥ ነው መጣው እኮ አንዴ ሊያጣሉት ሞከሩ ታስተውሳላችሁ እንዴ ኢየሱስ ያንተ ተከታዮች እኮ ወደ ክርስቶስ ይሄዱ ነው ብለው እንት ሲነግሩት እኔ እኮ He is the musharaw ko suno and I'm just the best man but I'm imigarmin saw ko no Johannes it wasn't about him he knew about Christ awunum yezgaber betesewoch aynachun kawosere neger temellesu libachun kawosere neger temellesu asgarmachu he trick imichawotu sewoch bemulu atigarmu beza የሚያስገርምስ አንድ ሰው አለ እሱም ክርስቶስ ነው እኛን ያዳነ ህይወቱን ለኛ የሰጠ ክርስቶስ አለ Philippians chapter 3 verse 40-11 እናንተ አንብቡት
ታይሙ ብዙ ስለሄደም አላነባውም። ፊሊፒንስ ቻፕተር 3 ቨርስ 4-11 የሚታወቅ ክፍል ነው። ጳውሎስ ምን ብሎ ተናገረ እዚህ ጋር? I put no confidence in the flesh ብሎ ይናገራል። ክርስቶስን ከማወቁ በፊት ዋና የሆነችና የሆነ በቃ ዋና የሚባሉት በዚህ ምድር ላይ ያንን ነገሮች በሙሉ እሱ ሁሉ ነገር እንደነበረ ፋሪሲ እንደነበረ ሂብሩ እንደነበረ the righteousness that comes from the law ያ በቃ እሱም እንዳለው that righteousness ብዙ ነገር ይናገር ነበር እዛ ላይ። ግን ክርስቶስ ማወቅ ክርስቶስን ማወቅ ሳነጻጽረው ሁሉ ነገር እንደ ጉድለት ቆጠርኩት ብሎ ይናገራል። ክርስቶስን ማወቅ ጋር ሳነጻጽረው ያ ዋና በፊት ያልኩት ነገር እንደ ጉድለት አድርጌ ቆጠርኩት ብሎ ይናገራል። ቀጥላችሁ እዛ ላይ ስታነቡ ምን ብሎ ጳውሎስ ይናገራል? ያንን ሁሉ ከተናገረ በኋላ ይህን ሁሉ ይዤዋለሁ ብዬ አልናገርም፣ ግን I press on to take hold of that which Christ has took hold of me ብሎ ካለ በኋላ እኛ ግን አገራችን በሰማይ ነው ብሎ እዛ ላይ ይናገራል። ይህንንም ለማሳሰብ ነው የፈለግኩን ከመጨረሳችን በፊት እኛ አማኝ የምንባል ሰዎች በሙሉ ይሄ ምድር ፐርማነንት ቤታችን እንደሆነ አድርገን ነው የምንኖረው። ለምን? ምን ማለቴ ነው? በዛ ትኩረታችን ዋና ነገር የምናደርገው እዚህ ምድር ላይ ያለ ነገር ብቻ ነው። ጳውሎስ ግን እዚህ ምድር ላይ ያለ የሚኖረው ምንድን ነው? አገሩ በሰማይ እንደሆነ አድርጎ ነበረ ጳውሎስ የሚኖረው። አገራችን በሰማይ እንደሆነ ካወቅን ይሄንን ምድር ያለን ጊዜ ለእግዚአብሔር ሐሳብ እንኖራለን። እኔ ብዙ ጊዜ የሚገርመኝ ወጣቶችን ምለምናቸው ለጊዜ ምንድነው? እኛ እግዚአብሔርን የማያውቅ ሰውና እኛ ኮምፔር ስንደራረግ በሰይም ህይወት መኖር የለብንም። እነሱ ለሚሮጡት ነገር እኛ መሮጥ የለብንም። ለምን? እነሱ እውር ናቸው፣ እኛ በፊትም እውር እንደነበርን፣ እኛ ግን አይናችን ስለተከፈተ ዋና የነበረ ነገር በፊት አሁን ዋና ሊሆን አይችልም። Paul said, "The things that I considered as things to have confidence in before he knew Christ, they now like garbage to me," ብሎ ይናገር ነበር። አሁን ግን ጳውሎስ ክርስቶስን ካወቀ በኋላ ዋናው ፐርሱቱ ምንድነው? ክርስቶስን ሞር ማወቅ። እንደ 13 letters 13 መጽሐፍ የጻፈው ሰው ምን ብሎ ይናገራል? ክርስቶስን ገና አላውቀውም ብሎ ይዛ ላይ ይናገራል። እኛ ግን ሁሉ ነገር የደረስንበት ነው የሚመስለን። ክርስቶስን ገና አላወቅኩትም ብሎ ነው ይዛ ላይ የሚናገረው። ግን I want to know him more. Let this be the pursuit of your heart. Let this be the pursuit of your life, to know Christ more. እናትና አባቶች ልጅ ያላችሁ ደግሞ አንድ ነገር በጣም አርጌ ወርን ላረጋችሁ ፈልጋለሁ። ሰምቻለሁ ብዙ ጊዜ ከዚህ በፊት ከወላጆች አፍ ሲወጣ ልጅ መንፈሳዊ ነገርን በኋላ ይደርስበታል፣ አሁን ግን ዋና ትኩረቱ መሆን ያለበት ትምህርቱ ነው ብለው አንዳንድ ወላጆች እንደዚህ ያስባሉ። Don't worry, መንፈሳዊ ነገር ይደረስበታል። ምን ማለት ነው ይሄ? How do you know that your child will live until 18? ትንፋሽ የሚሰጥኮ ፈጣሪ አምላክ ነው። ምን አይነት ትምህርት ነው ልጆችን የምናስተምራቸው? እኔ በእውነት ነው የምላቸው፣ አሁን ልጆች ስላለኝ በዚህ ትንሽ ራይት አለኝ ለመናገር። የኔ ልጆችን አዩን ሁልጊዜ የምላት ዋና ነገር እኛ አዝ ወላጅ ትኩረት አድርገን በጣም ተግተን ማድረግ ያለብን ምንድን ነው ብዬ የማስበው ክርስቶስን ማስተማር ልጆችን። እንደውም ምለው ትምህርቱን ሁሉ ነገር ይደርሱበታል። እንደውም ክርስቶስን እኮ አንድ ልጅ የገባው ሰው በሁሉም ኤሪያ ኤክሰለንት ይሆናል።
ፎር ኤግዛምፕል እውነት ክርስቶስ ጋር ያለ ግንኙነት ያለ ሰው በኤክሰለንት ላይፍ ነው የሚኖረው። እናትና አባቱን ያከብራል፣ ክርስቶስን የሚያክሰው ወንጌል የሚያክሰው በትምህርቱ ኤክሰለንት ነው የሚሆነው። ጎደል የሆነ ነገር አያደርግም። ለምን? ሁሉን ነገር የሚያደርገውን ልክ ለክርስቶስ እንደሚያደርግ ነው ኑሮ የሚኖረው። በስራቸው ኤክሰለንት ይሆናሉ። እኛ ግን ምንድን ነው የምናደርገው? ዋና የምናደርጋቸው ነገር ሌላ ነገሮችን ነው። ከዛ መንፈሳዊ ነገርን በቃ መጨረሻ ላይ እናደርገዋለን። የኔና የአዩ as a parent ጌታ ላፊ አርጎ የሰጠን ዋናው ነገር ምንድን ነው ብትሉን፣ ክርስቶስ ማን እንደሆነ እነሱን ማሳየት፣ ያንንም ደግሞ በምናስተምራቸው ነገር ብቻ ሳይሆን በህይወታችን ማሳየት አለብን። የኔ ልጆች በጣም ነው አካውንታብል የሚያደርጉን። ትንሿም አንድ ጊዜ እኔ አሁን ትንሿ መርሲን 3 ዓመቷ ናት አሁን፣ እና ስለ ካይንነስ አስተምራት ነበረ ከዚህ በፊት። ያንን ትምህርት በቃ ይዘዋለች። እና ቻይልድ ኬርም ስትሄድ ለአስተማሪዎች ልጆች ሲጣሉ ትይዝና እጃቸውን የኔ አባት ስለ ካይንነስ አስተምሮኛል እና ተታረቁ፣ ይሄ ካይንድ አይደለም ብላ ታስታርቃለች። እና አስተማሪዎች የእሷ አስተማሪዎች ነው የሚነግሩኝ ይህንን። ግን አንድ ቀን እኔ ቤቱኝ የሆነ ነገር አደረገችና ጮክ ብዬ ተናገርኳት። ዲኖ ምን እንዳለችኝ፣ ዳዲ አንተ እኮ ካይንነስ አስተምረኛል ግን የምታደርገው ካይንድ አይደለም ብላ ነገረች፣ ኮንፍሮንት አደረገችኝ። እና እውነትሽን ነው ብዬ ኮሬክት አደረኩት። እዛ ጋር ምን ልላችሁ ነው፣ ልጆች ያያሉ። Especially as parents, ብዙ ጊዜ እነሱ እንደዚህ እንደዚህ አድርጉናል እኛም ማናደርገውን፣ እነሱ ግን የሚያምኑት ሞር የምናደርገውን ነገር ነው። ዘዊም ሁል ጊዜ አካውንትብል ነው የምታደርገኝ። አንተ እንደዚህ ትለኛለህ ግን ለምን አንተ እንደዚህ ታደርጋለህ? እና ምን ለማለት ፈልጋችሁ ነው? የእኔ ኃላፊ ምንድን ነው? ክርስቶስ ልጆቼ ክርስቶስን እኔ ኦብስታክል እነሱ ፊት ለፊት እንዳልሆን ክርስቶስን በመድረክ ላይ ሰብኬ ቤት ላይ ግን ክርስቶስ ካልተታየ አም ፌልድ ማለት ነው። ሚስቴ ልጆቼ ግን ክርስቶስ በእኔ ህይወት ላይ እንዲያዩ ዲስ ኢዝ ሰክሰስ። እና ምን ልላችሁ ነው፣ ለጳውሎስ ልክ በፊት ዋና ኤጁኬሽን ምናምን ዋና ያደረገውን ነገር በነገሮች ክርስቶስን ካገኘ በኋላ ፕራዮሪቲው ተለወጠ። እና እኛም ክርስቶስን ዋናው ካረግን በሁሉም እናደርገውን ነገር ሌላው ነገር በሙሉ ክርስቶስ እንዳለ ይከተለናል። እና ይህንን ላሳስባችሁ የመጨረሻው ቨርስ የማነባው ኤፌሶስ ቻፕተር 1 ቨርስ 3 እንደዚህ ብሎ ጳውሎስ ይናገራል። Praise be to the God and Father of our Lord Jesus Christ, who has blessed us in the heavenly realms with every spiritual blessing in Christ. በሰማዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ ይባርከናል ብሎ ጳውሎስ እዚህ ላይ ይናገራል። ለምንድን ነው በዚህ ቨርስ መጨረሰው? ለማሳየት there is so many more treasures that we have in Christ. ሁሉን ነገር በክርስቶስ every spiritual blessing we've already been given in Christ. ስለዚህ በሌላ strange የሆነ teaching impressed አትሁኑ። በዛሬ ዘመን በሰው በሚያደርጉት ነገር በዛ ልባችሁ አይወሰድ። ተመለሱ። ዋናው የመጽሐፍ ቅዱስ ዋናው ትምህርት ክርስቶስ ነው። ዊዝደም ክርስቶስ ራሱ ነው። እሱን ሞር ባወቅ ነው እሱን ሞር ያወቅን ስንመጣ የእኛም ላይፍ ይለወጣል፣ የፋሚሊያችን ላይፍ ይለወጣል፣ የእኛም ፕራዮሪቲ የምናደርገው ነገር ይለወጣል። ለራሳችን ሳይሆን ለእሱ ኪንግደም ደግሞ እንሮጣለን ሁላችን። This is the gospel. This is what the gospel is. This is the good news. We are now children of God. We are now in the family of God. And we all have a mission. We all have an assignment. ሁላችሁ የምታረጉት ድርሻ አላችሁ። The church is not for you to gather and you hear one and you see one person's gift. No. ሁላችሁ you have a part to play in the body of Christ. ማንንም ቁጭ የሚል ሰው የለም። መስራት አለብን ሁላችን። ጊዜው እየሮጠ ስለሆነ የእግዚአብሔር ቤተሰቦች እግዚአብሔር ፊት ስትቆሙ ምንድነው ይሄ ነው ብላችሁ የምታቀርቡት ለእግዚአብሔር ምንድነው?
Do you think የሰራችሁት ቤት ያ ጌታን ኢምፕሬስ ያደርጋል? Do you think እግዚአብሔር ፊት ስትቆሙ በላይፋችሁ በሙሉ ጌታ ወይ ይሄው ቤት ሰርቻለሁ፣ ይሄ 3 መኪና ገዝቻለሁ ያ ነው ለእግዚአብሔርም ታቀርቡት? ወይስ እግዚአብሔር በሰጣችሁ ኃላፊ በእጃችሁ ላይ ባረገው ነገር ጌታ ሆይ በእጅ የሰጠኝ ይሄ ነው መልሼም ይሄ ላንተ መሰጥን ይሄ ነው ብላችሁ ይሄ ነው ጌታን ደስ የሚያስብለው? ሁላችሁ ማስተማሪ አይደላችሁ። ሁላችሁ ነቢይ አይደላችሁ። ሁላችሁ አፖስትል አይደለን። ሁላችን ግን የምናረገው ስራ አለ። ጌታ ለሁላችሁም የሰጣችሁ ስጦታ አለ። አሁን ወደ ቸርችም ስንመለስ አንድ ላይ ተሰብስበን ስንገናኝ ማንንም ቁጭ እንዳይል ሁላችን እንድንሰራ። ክርስቶስ ደግሞ በእሁድ ብቻ ሳይሆን ማንዴ በስራ ቦታችሁ እንድታይ ሰው ሳያችሁ በህይወታችሁ የክርስቶስ እንደሆናችሁ እንዲያቅ። ይሄ ነው የለኛ ጸሎት። መጸልየው ለበዚህ ትምህርት ላይ እንግዲህ በተማርነው ነገር ጸሎቴ ይሄ ነው። አይ ዶንት ኖ ዛሬ ፍሎር ጎ ወደም ሐሳቤን እንደገባችሁ እንግዲህ ሞክሬ ያለው ግልላችሁ መፈልገው ምንድነው እንዳትረሱ ክርስቶስ ነው ዋናው። ወንጌል ወደ ወንጌል እንመለስ። Let Christ rule in your heart. እኛም ያለንን በክርስቶስ በኩል ስናስብ በጣም ሀብታም ነን። በጣም ባለጠጋ ሰዎች ነን። የተለያየ ባንክ አካውንት ቢኖራችሁ አንዳንዶቻችሁ በጣም ብዙ አላችሁ ባንክ ውስጥ፣ አንዳንዶቹ ብዙ የላችሁም። በክርስቶስ ግን ሁላችን ሀብታም ነን። አሜን። ይሄ እኮ በጣም ደስ የሚያስብል ነው። እና I hope እኔ ጸሎቴ ምንድነው ያ የመዳናችሁን ልክ ዳዊት እንደጸለየ restore to me the joy of my salvation ብሎ እንደጸለየ ጌታ ይሄንን ለሁላችን እንዲያረግልን። እስቲ እንጸልይና እንጨርስ። ጌታ ሆይ እናመሰግናለን። ለሚሰሙን በሙሉ እንጸልያለሁ ጌታ ሆይ መልሰን ወደ አንተ እንደገና መልሰን ጌታ ሆይ ያንተን ደስታ በውስጣችን እንደገና ሙላ። ከcomplaining ከብዙ ነገር ጌታ ሆይ ልባችን ከያዘ ነገር በሙሉ አንተ እንደገና አድነን ጌታ ሆይ አውጣን ከዛ ጌታ ሆይ። ጌታ ሆይ አንተ ያረክልን ነገር ብዙ እንደሆነ እንደገና አይናችን ከፈተው እንድናይ በጣም ሀብታም የሆነን ህዝብ እንደሆነን እንድናቅ ጌታ ሆይ እርዳ። ጌታ ሆይ አይምሮአችን በወሰደው ነገር በሙሉ እንደገና እንድትመልሰን እርዳ። ላንተ ልጆች ለሚሰሙን በሙሉ ጸልይላቸዋለሁ ጌታ ሆይ። Restore to them the joy of your salvation. ጌታ ሆይ አንተን ደሞ የማያውቁ ሰዎች የሰሙን ካሉ ጌታ ሆይ ባንተ ብቻ ዘላለማዊ ህይወት ባንተ ብቻ እንደሆነ ይሄንን አይናቸው እንድትከፍት እለምናለሁ ጌታ ሆይ። ልክ የኔን አይን እንድትከፍት ጌታ ሆይ መንገዱ ወደ እግዚአብሔር ጋር ወደ ፈጣሪ ጋር ለመታረቅ አንድ ብቻ እንደሆነ ክርስቶስ እሱም ባንተ ብቻ እንደሆነ መዳን ባንተ ብቻ እንደሆነ ክርስቶስ ይሄንን እንዲያቁ ጌታ ሆይ እርዳቸው። እኔን እንደረዳኸኝ ስለ በዚህ ትምህርት ላይ ደግሞ በተማርነው ነገር በሙሉ መማር ብቻ እንዳይሆንልን ግን በተማርነው ነገር ማረግ እንድንችል ወደ አክሽን እንድናረግ እርዳን ጌታ ሆይ። የተባረከ ሰው ያ ሰው ነው ጌታ ሆይ ቃልን ሰምቶ የሚያረግ ፕራክቲስ የሚያረግ ሰው። እንግዲህ አሁን በዚህ በተማርነው ነገር ሌላ ልባችን ሌላ በወሰደው ነገር በሙሉ ጌታ ሆይ ያንን ጥለን በዚህ በተማርነው መሰረት ጌታ ሆይ ተመልሰን ወደ አንተ እንደገና ወደ አንተ ቃል እንድንመለስ ወደ አንተ ወንጌል እንድንመለስ ለምንሮጠው ነገር በሙሉ ጌታ ሆይ ጥለን ወደ አንተ እንደገና ተመልሰን እንድንሮጥ እርዳን ጌታ ሆይ። ስላረከልን ነገር በሙሉ በዚህ ጊዜ እናመሰግናለን። የተረፈውን ሳምንት በሙሉ ደግሞ አንተ ባርከው በጌታ በኢየሱስ ክርስቶስ ስም አሜን አሜን። Thank you Zion Church በጣም ደስ ብሎኛል በሳለፍነው ጊዜ። እንግዲህ next time እንግዲህ ጌታ ከረዳን እንደገና ተገናኝተን እንነጋገራለን። ጌታ ይባርካችሁ። Have an awesome rest of the week.